ስሜ ቶሎስ አደም ይባላል ከየመጣውት ከአርሲ ነው እኔ ካሁን ቀደም የሚያመኝ ከሆዴን ውስጥ ያመኛል እግሬ ይሸመቅቀኛል ልቤ ላይ የሆነ የሚመታ ነገር አለ በቃ በጣም ያስጨንቀኛል ይጭንቀት እንትን ማለብኝ እና ያበሳጨኛል እና ቲቪውን አይቼ ሲከታተል ሰው ሁሉ ሲፈወስ አየው ጂሰስ ቲቪን ተከታትዬ ሲፈወስ ሳይ ጌታን ተቀበልኩ ጌታን ተቀበልኩት ቅርብ ጊዜ ነው ሁለት ወር ከምናምን ነው ከዛ ወዲህ ምንም ህመም የለብኝም ጂሰስ ቲቪ ስትመለከት ነው ጌታን የተቀበልከው ጂሰስ ቲቪን አይቼ ነው ጌታን የተቀበልኩት ከዛ ህመም የለብኝም ሰላም ነኝ አሁን ጤና ማለኝ እግርስ እንዴት ነው እግሬ ሁሉ አሁን ሰላም ነው በቃ ምንም ህመም አላየሁም ከዛ ወዲህ ጭንቀት ምናምን የነበረብኝ ሁሉ ትቶኛል በቃ የሚያበሳጨኝ ነገር ነበር የሚያበሳጨኝ ሁሉ ሰላም ነኝ እሱስ ያው በፊት ጌታ ሳልቀበል በፊት ወደ መጠጥ ይመራኛል መጠጥ ተጣለው ወደ ዝምትም ይመራኝ ነበር እሱ ሁሉ ቆሟል በቃ ምንም የለም ሰላም ነኝ እግዚአብሔር ሰው ነብይ ኤርሚያስ እድሜ ጤና ይስጥልኝ በረከቱን ጸጋ በረከቱን ይስጣቸው ዘመኑን ይባርክ።